እርሱ መስማት ያለብሽ ነገር አለ። ዜና አርጉዝ አይደለች። እደግምልሻለሁ፣ አልገደልኳትም። የራሄል ሴት ነች፣ የጠፋቸዋ ልጅ ሴት ነች። የተወለዱበት ጊዜ ደግሞ ተቀራራቢ ነው። ከሁሉም በላይ አጥላባቸው ወላድ ክፍል ሲመላለስ እንደነበር መረጃ አለኝ። ከዛም በላይ እኔ ራሴ በአይኔ በብረት ሁለቱንም ጸናቶቻቸዋለሁ። ይህ ደግሞ እኮ አባት ተብዬው እኮ ነው የሚገርመው። ባላሳደገው ልጅ ህጋዊ ባልሆነ መንገድ የሰው ልጅ አንከፍክፎ ይዞ ይሄዳል። እትዬዋ፣ እሱን እንደምታውቀው ያው ግልፍተኛ ነው። እኔ አውቀዋለሁ። ራሄል የሚከታተል ሰው አስተማርቻለሁ። ሴትዮው ህፃኗን መደበቋን የሚያሳይ ፍንጭ ተደርሶ፣ ካልሆነ አንድ የቅርብ ወዳጅ አለች፣ እሷ ደግሞ እውነቱን ታውቃለች ተብሎ ስለሚገመት ወደደችም ጠላች በግድ ትናዘዛለች። ሸንኮሬን ለፖሊስ ወስደን ማስረከብ አለብን። አውቃለሁ እንደምትቀየሚ፣ ግን በቃ ሌላ አማራጭ የለኝም። እኔ ምንም ማድረግ አልችልም። ምንድን ነው እማ? አሁን አንተ ትልቅ ሰው አይደለ? እንዴት የህፃን ተግባር ትፈጽማላችሁ? አሁን ይህን ወንጀል መሆኑን አታየው ነው? ያቺ እርጎ እኔን ለማሳጣት ከመክሰሷ በፊት ምን ነው ጀርባዋን አላየች? አያሸብር እኔም ባጮት አድርገኝ ግድ የለም። አሁን ልጅቷ በምን ሁኔታ ላይ ነው ያለችው? ሽቅብና ቁልቁል እያላት ነው። አሁን እኮ ግራ ቢገባኝ ነው እርጎዬ ጋር የምደውለው። አሸብር እባክህ ለምን ልጅቷን ዛሬ ነገ ሳትል በኮንትራት መኪናም ቢሆን ይዛት ነው። ስለ ወጪው እንዳታስብ፣ እኔ ሁሉንም ነገር ካቨር አደርጋለሁ። መንገድ ላይ ጉድ ብሆንስ? ይህን አልደግ ማለች እንዴ? አሁንስ አልቻልኩም ዶክተርዬ፣ ከውስጥ አንጀቴን ከላይ ቁርበቴን እያርበተበተኝ ነው። በቃ አንተ ተረጋጋ መጀመሪያ። አሁን ልጅን የሚያክሟትን ሐኪሞች አጠገብ ካሉ አገናኝ። የት ሄዳ ነው? እኔ ምን አለሁ? ሄደ። ልትሄድማ አትችልም። ይሄማ ሊሆን አይችልምማ። አንተ አሰርካት፣ እኔ ደግሞ ቢጨንቀኝ ፈተኋታ። እሺ እሺ፣ ቆይ የት ነው ሄደችው? እኔ ምን አለሁ? ሸንኮሬ እንደው ባተሌ ናት። የምታርፍበትን የምታወው እሷ ነች። ቆይ የመዝጊያውን ቁልፍ ከየት አገኘሽው? መንትያው ነዋ። ወይኔ ዮሐንስ! እንዴ ዮሐንስ የልኬን ነው እንዴ? አንተ ልጅ ኧረ እባክህ ልጅ እባክህ። ምን ያህል ገንዘብ ቢሰጡሽ ነው እንደዚህ ሚስጥረኛቸው? ይችን ሬሳና ና በቁማ ጎ በእናትህ ከዚህ በላይ እሺ፣ አታሰቃዩ። አታሰቃዩ? አላሰቃየሽ፣ ገና የማሰቃየው ደረጃ ላይ አልደረስም። አስፈራራንሽ እንጂ አልጎዳንሽ። እውነቱን ተናገሪ። እቃጥራለሁ የሚል ሀሳብ ካለሽ በገዛ እጅሽ የራስሽ ሞት እንደጠራሽ። ነገሩ በሰላም ካልተፈታ እሷም ወደ ሆኔ ወራጅ ነች። አሁን ለምጠይቅሽ ብቻ መልስ ስጭ። ህፃኗ በህይወት አለች?
ህፃኗ በህይወት አለች። ታዲያ ህፃኗን ከየት አንጥታችሁ ነው ለኛ የሰጣችሁ? ከሆስፒታል ተሰርቃ ነው። ማን ይሰረቃት? አጥላባቸው ኪሰረቃት? ድሮ ከሚሰራበት መስሪያ ቤት ጥርጣሬን ያረጋግጥልኝ። አሁን ሁነተኛው ህፃን የት ነው ያለችው? የት ነው ያለችው? ከለቀቃችሁኝ ይህ ህፃን የት እንዳለች አሳያችኋለሁ። ሪካርዶ ናት። እየቀዳችሁኝ ነበር። ምን እንዳልሽ ገብቶሻል? የሚሰማኝን ስሜት የነገርኩ። አልገደልኩም ብሎ ስለለፈፈ አምነሽዋል ማለት ነው? አባዬ፣ ከኔ በላይ እሷን ያፈቅራታል። እኔን ጥሎ ሄዶ እሷን ስለሚያፈቅራት ነው። ስለዚህ የሚያፈቅራትን ሰው ገደለ የሚለው ነገር እኔን ፈጽሞ ሊያሳምነኝ አይችልም። መርማሪ ብትሆኚ ኖሮ ገዳይ መሆኑን መረጃው ይነግርሻል። አባዬ፣ ገዳይ እንዲሆን ትፈልጋለህ እንዴ? ገዳይ ገዳይማ እንዲሆን አልፈልግም። ከነበረው መረጃ ተነስቼ ተነበይኩ እንጂ ገዳይ እንዲሆን አልፈልግም። ስለዚህ አግዘው። እሺ፣ አግዘዋለሁ። እንዴት ነው የምታግዘው? የተሻለ ጠበቃ ቀጥርለታለሁ። አሁን ያለችው ጠበቃ ተስማሚ ነች። ቅዠታም በያት። ተርሲዬ፣ እንዴት አደርሽ? አንቺ ያለሽ ምን ደህና አድራለሁ። ሄድኩ የለ መጣሁ የለ። አንቺ እንግዳ አትነጅሽኝ እሺ። የዛች እህትሽ ይበቃኛል። በሷማ አትምጭብኝ። አንድ ምኮራባት እህቴ ነች። የምኮራባት እህቴ ምን? አዎ ምኮራባት እህቴ ናት። እኔን አትኮሪብኝም፣ አሳፍርሻለሁ ማለት ነው። ኦቂ እኔና እህትሽ የመጨረሻ ደረጃ ላይ ደርሰናል። የመጨረሻ ይሄ ደግሞ እንደ ሌላ ጊዜ እንዳይመስልሽ። ቆይ ግን እሷ ምንድን ነው በሰው ጉዳይ ላይ ገብቶ የሚያስፈተፈታት? ምን ነገር አለ? አንቺ ሁሌ የሚያስቡልሽን ሰዎች ነው እንደ ጠላት የምታዩ። ቆይ ደግሞ ዛሬ የታደርሽ ነው? የሚያገባሽ ነገር የለም። እሺ አፍሽን ዝጊ። ባለቤትሽ ጋር አለመሆንሽን አረጋግጫለሁ። ምን ያገብቶሽ? ይሄ ነገር ግን እስከ መቼ ነው የሚቀጥለው? ምን ነው ድብብቆሽ? የተቀረጸው ድምፅ ፍርድ ቤት መረጃውን ይቀርብልሻል። እኛን ከመርዳት ውጭ ሌላ አማራጭ የለሽ። እኔ መሆኔን ግን ማወቅ የለባትም። አንተ ልጄ እንዴት ነሽ? ደህና ነሽ? አይደለሁም። ምን ነው መሆን ካልፈለግኩስ? እሱማ መብትሽ ነው። ምን ነው ደግሞ ያስከው? ምንድን ነው ያስከው? ትርሷለች። መኖር አለመኖር የምትወስንልን እሷ ናት። ጠይቂያት ለምጣ። ካለች ማን ልጠይቅ? አልቻልም። አንተ በእናትህ ጠላት በዝቶብኝ ለራሴ። እዛ ሁኑ ነው የጠራሽ? ጠራቃለች በከር። እዛ ሁኑ፣ እዛ ሁኑ። ጠብ ሪች። አንተ ስነ ስርዓት ያዝ። ምን ይጨማለቃል? ተርሲ፣ ምንድን ነው የምንነጋገረው? ጉዳዩን ህግ ይዞታል። ግድ የለም ወንድሜ፣ የደረሰብህ ነገር ከባድ እንደሆነ ይገባኛል። የእኔ የምላቸው ሰዎች ሳይቀሩ ነው ያጭበረበሩ። ሙሩ ብሎች ናቸው። ግድ የለም
እንደ ቤተሰብ ሆነን እንነጋገራለን። ዋናው ነገር ልጅቷ ያለችበት መገኘቱ ነው አይደል? በቅድሚያ ልጅ እጄ ልትገባ ይገባል። ከዛ በኋላ እንደ ቤተሰብ መነጋገር ይቻላል። ህፃኗ እኮ በጸና ታማ ወደ አዲስ አበባ እየመጣች ነው። ምን? ጋቱን እንደዚህ አራስ ነብር ሆነችብ? ምንም ነገር አልነገረችም? አራ ነገረችም? ለነገሩ ተዋባው ነግሮኛል። አባውን እንኳን አትመኙ። በሊድሽ በቃ አሁን ሌላ ቀን ትመጣለህ። ሄድ ሌላ ቀን ትመጣለህ። እኔ ጌታ የሰውየውን ስምና አድራሻውን ቶሎ ይሄዳል። ወይ ተዘራ ደህና ሰንብቱ ሳይለንብስ ይላል። ከኔ ጋርማ ትልቅ ቀጠሮ ነበረን። የምን ቀጠሮ? አይ እሱ ሌላ ጉዳይ ነው። ተይው። እኔ ማለቅ አንቺን አይመለከትሽም። እኔ ልጅ እኔና እሱ የጀመርነው ጉዳይ አለ። ለመሆኑ ግን መቼ ነው የሚመጣው? እኔ እንጃ። አሜሪካ መሄዱ ለታሪክ በፍጹም ማወቅ የለባትም። እኔ ምን ብዬ እናገራለሁ እንዴ? እዛው ክው ብላ ትቅርብኝ እንዴ? እሷ እንደሆነ አባቴ ነው ብላ እኮ አምናለች። በቃ ማየ፣ ተዘራ አባቷ ለመሆኑን ቀስ ብለን እነግራታለን። እሺ፣ ሳትጎዳ አሁን የደቁ ለምድር ማድረግ ያለብን አድራሻውን አውቀናል። አዎ፣ አድራሻውን ተከታ መሄድ አለብን አይደል? አዎ። እንደ በፊቱ ነገሮች እንዲንዘላዘሉ አልፈልግም። እኔም አልፈልግም። ለመሆኑ አድራሻው የት ነው? አንቺ ሌላ ሌላውን ሳሳድድ እርስት አላደርግልሽም። ምን ነው ደግሞ የረሳ? የፍርድ ቤት ቀጠሮ የነገ ነው። የምን ፍርድ ቤት? ወደ ስራ የሚመልሱኝ ይመስለኛል። ነገሩ ከተሳካ አንተ ሰው ያማል እንዴ? አሁንም ወደ ስራ መመለስ ትፈልጋለህ? ልክ አንድ አዲስ ሐሳብ ያስጨነቀኝ ነው። እንኳን አዲስ አርጊውንም መስማት አልፈልግም። ራይልዬ፣ የእህትሽ ጉዳይ እንቅልፍ እየነሳኝ ነው። ውስጥ ለውስጥ የምታደርገው አንድ ሌላ እንቅስቃሴ አለ። ምን አይነት እንቅስቃሴ? ስሚ፣ የተዳፈነውን እሳት የምትቆሰቁሰው ኮከብ ብቻ ነች። ከዚህ በኋላ የትኛውንም እሳት እቆሰቁሳለሁ ብላ ብትል አንተ ሳትሆን የምጨክንባት እኔ ነኝ። ኖ ኖ ኖ ኖ፣ ራሄልዬ እንድጨክኝባት አልፈልግም። ቤት ቤት አዝን ነው እማዬ። ሁሉንም ነገር ተይው አልኩሽ እኮ። ለምን አንቺ አትተይው? እኔ እኮ የራሄል ጸባይ እንዲህ እንደ አውሬ ሲቀያየርም አይቼ ስለማላውቅ ነው። መርዝ የቀመሰ አውሬ እኮ ነው የሆነችው። የለከፋት ስላለ ነው። አንቺንስ ቢለክፉብኝ? ግድ የለሽም፣ እኔ ክትባቷለሁ። ልክ ቢነተኝማ ደግሞሻለሁ እኮ። ለምንድን ነው ነገሩን ግልጽ ማታደርጉልኝ? ሲብስባት እሷ እራሷ መታ ትነግርሽ። ለምን አስቸኮለሽ?
እኔ ልጅ እንዴት ይሁንሽ ይሁን ነው ወይዴ ወይ ልጅ ነው ወይ ልጅ ነው ወይ ልጅ ለኬ ይችላል ግን ብርዱ ይብላኝ የትዬ ወብርዱ ይብላኝ የልጅ ነገር አላስ ይችላል የትዬ ነገር እኮ ልጅ እና ልባልሽ አዲስ አበባ ይገባል ትዬ ወባልሽ አትበይ እሱ ምን ባሪ ነው ጠላቴ ነው እንጂ ልጅን ቅፍ አድርጌ ስሚያት እንደ ወይን ብወረወር የማይቆጨኝ ምናል ምንም ወይን የሚያስገባ ጥፋት አላጠፋሽም ልጅሽን እኮ የጠቀምሻት መስልሽ ነው እሱማ መስሎኝ ነው መስሎኝ ነው ይሄ መስሎኝ ነው እኮ መስሎኝ ነው ከኬን እንዳላራግፍባት ብዬ ከችግር ያዳንኳት መስሎኝ እማ በላት ማታ መስሎኝ እኮ ነው ልጅ እንዶ ልጅ ሄድል ታስቀሰቀሻችሁ ስንበይ በቃ ስትሰራሽ አሁን እኮ ልጅሽ ማዳን ያለብን አንቺ ታገኘች ምን ትሆናለች ተይ በኋላ ማት ተርፋለ እኮ ቃላውላችሁ ነው እግዚአብሔር ይርዳ ጋሜ እንደወም ይልትይ ወም ተረጋጊ በቃ ተረጋጊ እሺ ተንሽ ይቅር እሺ ማዘር የእርሶ ችግር እንግዲህ የአይኖት በሞራ መሸፈን ነው። ማለት የቀኝ አይኖት በሞራ ተሸፍኗል። ለዚህ ነው ቅድም የነገሩኝ ይሄ ሲያዩ ብዥ የሚልበት ጨረር ወይንም ደግሞ ብርሃን ለማየት የሚያስቸግሮት ከዚህ የተነሳ ነው። ታዲያ መድኃኒቱን እዘዝልኛ ዶክተር። እቺን ሞራ በሰርጀሪ ገፎ ማውጣት ነው ማለት ኦፕሬሽን መደረግ አለበት። ኦፕሬሽን? አይደንግጦ በጣም ቀላል ነገር ነው። እኔ ኦፕሬሽን ቀላል አላውቅም ዶክተር። መድኃኒት ተዘዝልኝ። ከቤተሰብ ጋር ነው የመጣሁት? ከልጄ ጋር ነው የመጣሁ። እንግዲያው ከቤተሰብ ጋር በደንብ ይማከሩበት። አንዳንዴ እንደዚህ እንደ ቀላል የምናያቸው ነገሮች በኋላ የአይን ብርሃንን እስከ ማጣት ደረጃ ነው የሚያደርሱት። ምናልከኝ? እንዴት ነሽ ዶክተር? ሰላም ነው። ያልገባኝ ነገር ስላለ ነው ጠይቅሽ ይችላል? ምንድን ነው የምጠይቅኝ? አባትሽ በሙያ ያልተማመንብኝ መሰለኝ። ሌላ ጠበቃ ልቀይር እንደሆነ ነገርኩኝ። አድርገው። የግድ ተገናኝተን ማውራት አለብን። ጥሩ፣ እደውልልሻለሁ። እኔ መቼ እንደዚህ መሰለኝ ዶክተር። በ10ና በ15 ደቂቃ ውስጥ እኮ ተገፎ መውጣት የሚችል ነገር ነው። ብዙዎቹ እንግዲህ በቸልተኝነትም ሊሆን ይችላል ወይም ግንዛቤ ከማጣት የአይን ብርሃናቸውን ማጣት ደረጃ ይደርሳሉ። እንደውም በዚህ የተነሳ አንዳንዶች ሙሉ ለሙሉ አይናቸው በሞራ ተሸፍኖ ቤት ውስጥም ይቀሩ አሉ። በነገራችን ላይ እርስዎ እድለኛ ነዎት፣ ማለት የአይኖት ሞራ በስሏል። እንደውም ቀጠሮ አያስፈልግም፣ ከፍቃደኛ ከሆኑ ዛሬ መስራት እንችላለን። እንግዲህ ካልክ ፈጣሪ ይከተልህ። አይዞ ብዙ አይጨነቁ። ምግብ ከቀመሱ ምን ያህል ሰዓት ይሆናል? አረ ምንም አልቀመስኩም። አንድ 4-5 ሰዓት ይሆናል፣ ከዛም በላይ። በጣም ጥሩ። እቺን ወረቀት ሲገቡ ላስተናገደችው ነርስ ይስጧት። የስኳርና የደም መጠኑን ተለካሉት። እሺ። ምን እንደማደርግ ግራ ገብቶኛል። ፋንትሽ እባክሽ እኔ ልጅ እንደዚህ አትማረሪ። ባህሪዋ ነው ብለሽ እርግፍ አድርገሽ ተይው። እሺ ማልሽሻ ተይት ነው ያለች። ጨካኝ ልብ ስጠኝ ብዬ ጸልዬ ነበር። አሁን መልካሙን ልብ ይስጥሽ። አይዞሽ ይቆርጥልሻል። ከቻልሽ ያንን ያልሽኝን ነገር አፍጥኝልኝ። እባክሽ ዝም በይ እኔ ልጅ፣ አታልቅሽ፣ ዝም በይ። ይኸውልሽ ሚስጥሩ በእኔና ባንቺ ይቅር እንጂ መሄድሽ አይቀርም። አይዞሽ ባክሽ ልጄ፣ ልጄ ባክሽን።
እንዴት ነው የሚሄደው? ወናቱን ልንገርሽ ቀራይልሽም? ንገሪኝሽ። አግብተሽ ነው በቃ የምትሄጂው? አግብተሽ ነው? ነው ያልሽኝ? ፈንተሽ አግብተሽ ነው ያልሽኝ? ህፃን ለምን ይዘሻት ልትሄጂ እንደፈለግሽ አልገባኝ። የበለጠ ህይወታችን የበላሽው በዚች ህፃን ምክንያት ነው። ለምን? የተሰረቀች ህፃን ነች። ምን? ከሆስፒታል ነው የተሰረቀችው። እናንተ ናችሁ የሰረቃችኋት ብለው ቢይዙንስ? ሴት አለች።